ጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ፓስተር ሄኖክ አለማየሁ ባላለሁ። ዛሬ እንግዲህ የእግዚአብሔርን ሐሳብ ደግሞ እንድንካፈል እግዚአብሔር እድል ስለሰጠን እግዚአብሔርን እጅ ጋር ያመሰግናለሁ። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የምንካፈለው የልጅነት ብልጫ በሚል ሐሳብ ነው። ክብር ለኢየሱስ ይሁን። እንግዲህ መጽሐፍ ቅዱስ ስለ ብልጫ የሚናገረው ነገር አለ። መነሻ ጥቅሳችን ሮሜ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ሐሳብ አነብና ወደ ዛሬው ሐሳብ እንሄዳለን። እንደዚህ ይላል፣ እንግዲህ ያይሁዳዊ ብልጫው ምንድነው? ወይስ የመገረዝ ጥቅሙ ምንድነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃል አደራ ተሰጣቸው። ታዲያ ምንድነው? የሚያምኑ ቢኖሩ አለማመናቸውን የእግዚአብሔርን ታማኝነት ያስቀራልን? ይላል። ክብር ለኢየሱስ ይሁን። ምንድነው ማለት? እንግዲህ ያይሁዳዊ ብልጫው ምንድነው ይላል። ከጠየቀ በኋላ ጳውሎስ የመገረዝ ጥቅሙስ ምንድነው ካለ በኋላ በብዙ ነው ይላል። አይሁድ የመሆን ብልጫው የመገረዝ ጥቅሙ ምንድነው ብሎ ከጠየቀ በኋላ ብዙ ነው ብሎ ይናገራል። እንግዲህ ይሄንን ያለበት ሐሳብ ምንድነው? እግዚአብሔር አምላክ የሰው ልጆችን ከፈጠረ በኋላ ስለ እስራኤል ታሪክ ስንመለከት እግዚአብሔር እስራኤላውያንን ከህዝብ ሁሉ እንደመረጣቸውና እንደወደዳቸው ስለወደዳቸውም ስለመረጣቸውም ደግሞ የሰጣቸውን ነገር ይናገራል። ስንመለከት በዘዳግም ምዕራፍ 8 አካባቢ እግዚአብሔር ሲነግራቸው ምንድነው የሚላቸው? እስራኤላውያንን የመረጥኳችሁ በቁጥር ብዙ ስለሆናችሁ አይደለም፣ መልካም ስለሆናችሁ አይደለም፣ ነገር ግን እንዲሁ ነው የወደድኳችሁ ብሎ እግዚአብሔር ሲነግራቸው እንመለከታለን። እንግዲህ እግዚአብሔር እስራኤልን የመረጠበት ትልቁ ነገር ምንድነው? ከነሱ የተነሳ እንዳልሆነ እግዚአብሔር ግን እንዲሁ ያለምንም ክራይቴሪያ እንደወደዳቸው ብዙም ስለሆኑ እንዳልሆነ እግዚአብሔር ከነገራቸው በኋላ የፍቅሩ መነሻ የሱ የራሱ እንጂ የነሱ ስራ እንዳልሆነ የነሱ በጎ ነገር እንዳልሆነ ይነግራቸዋል። እንግዲህ ስትመለከቱ እግዚአብሔር እስራኤልን የመረጠው አይሁድን የመረጠው ለምንድን ነው? ሲመርጣቸውስ ደግሞ ምን ሰጣቸው የሚለው ነገር ስትመለከቱ እዚህ ክፍል ላይ ሲናገር አይሁዳዊ ብልጫ እንዳላቸው ይናገራል። መገረዝ ደግሞ የነሱ ነውና የመገረዝ ደግሞ ጥቅም ምን እንደሆነም በብሉይ ኪዳን እንመለከተዋለን። ስለዚህ ያ መገረዝ ከእግዚአብሔር ጋር ኪዳን የገቡበት እግዚአብሔር እነሱን የተለየ ህዝብ አድርጎ የሚያይበት ምልክት የሆነ ስርዓት ነበር። ስለዚህ በዛ ኪዳኑ ስትመለከቱ መገረዝ ምን አለው? ጥቅም አለው። አይሁድ ደግሞ ምን አለው? ጥቅም አለው፣ ብልጫ አለው። ስለዚህ ጳውሎስ ያን አንስቶ ነው የአይሁዳዊ ብልጫው ምንድን ነው ይላል። የመገረዝ ጥቅሙስ ምንድን ነው ይልና ብዙ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ እዚህ ክፍል ጋር ስንመለከት ምንድን ነው ያስበለጣቸው? ያን ሐሳብ እንመልከተው። በሮሜ ምዕራፍ 9 ላይ የእግዚአብሔር ቃል ሲናገር አንድ ነገር ይላል። እስራኤላውያን እነዚህ አይሁዶች እግዚአብሔር ከሌላው ህዝብ እንዲበልጡ ሲፈልግ ሲመርጣቸው ያ እንዲበልጡ የሰጣቸው ነገር ነበረ። እነዛ ነገሮች በሮሜ ምዕራፍ 9 ላይ ስትመለከቱ እግዚአብሔር ምን ሰጣቸው? ልጅነት ሰጣቸው፣ ለነሱ ክብር ሰጣቸው፣ ኪዳን ሰጣቸው፣ የተስፋ ቃል ሰጣቸው። መጽሐፍ ሲናገር አባቶች የነሱ ነበሩ ይላል። ክርስቶስ በስጋ ከነሱ መጣ ይላል። የመቅደስ ስርዓት የነሱ ነው ይላል። ይሄን ሁሉ ነገር ከሰጣቸው በኋላ እንዲበልጡ ያደረጋቸው ነገር የነሱ ነገር ሳይሆን እግዚአብሔር የሰጣቸው ነገር ነው። ስለዚህ መገረዝ የነሱ ነበር፣ ኪዳን የነሱ ነበር፣ አባቶች የነሱ ነበሩ፣ ስርዓቱ የነሱ ነበር፣ የተስፋው ቃል ለነሱ ነው የሰጣቸው። ይሄ ሁሉ ነገር እንግዲህ እግዚአብሔር ሲሰጣቸው ምን አደረጋቸው? ያ የሰጣቸው ነገር ከሌላው ህዝብ እንዲለዩ አደረጋቸው፣ ከሌላው ህዝብ የተመረጡ እንዲሆኑ አደረጋቸው እንጂ የኛ የራሳቸው ነገር አልነበረም። ስለዚህ ብልጫው የመጣው እንዴት ነው ብለን ስንመለከት ብልጫው የመጣው ከእግዚአብሔር ምርጫ የተነሳ ነው። እግዚአብሔር ደግሞ ሲመርጣቸው ከሌሎች እንዲበልጡ ሲፈልግ የሰጣቸው ነገር ነው ያስበለጣቸው። ስለዚህ እዚህ ክፍል ጋር ስንመለከት የበለጡበት ነገር እግዚአብሔር ቃል ሲናገር እግዚአብሔር ቃል አደራ ለነሱ ተሰጣቸው ይላል። መገረዝ ስራ ተሰጣቸው ይላል። የተስፋው ቃል ተሰጣቸው፣ አባቶች ተሰጧቸው። እንግዲህ እነዚህ ነገሮች ስንመለከት አይሁዶች ከሌላው ህዝብ የሚበልጡበት ነገር ነበራቸው በዛ ኪዳን ሲመላለሱ፣ መገረዙም ጥቅም ነበረው። ስለዚህ በየትኛውም ነገር ውስጥ በምድር ላይ ሲመላለሱ ከሌላው ሰው የበለጠ አድቫንቴጅ አግኝተው በብልጫ በልቀት ህይወት እንዲመላለሱ እግዚአብሔር ስለፈለገ እነዚህን ነገሮች ሰጣቸው። ግን ስንቶቹ ናቸው በዛ ስርዓት ውስጥ ያንን የተሰጣቸውን ነገር አውቀው ብልጫቸውን አውቀው የተንቀሳቀሱት ብለን ስንመለከት መጽሐፍ ቅዱስ ላይ በጣም ጥሩ ምሳሌ አለ። ዳንኤል መጽሐፍ ላይ ስለ ዳንኤል እንመለከታለን። ዳንኤል ምዕራፍ 1 ላይ ያለውን ሐሳብ አወጣና እሱ እናገረበታለሁ። ዳንኤል ምዕራፍ 1 ቁጥር 17 እንደዚህ ይላል፣ ለእነዚህም
ለአራቱ ብላቴኖች የእግዚአብሔር በትምርት በጥበብ ሁሉ ዕቀትና ማስተዋልን ሰጣቸው ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር ይላል ተመልከቱ እዚህ ክፍል ጋር እንግዲህ እግዚአብሔር እነዚህን ታሪኩን ስትመረከቱ በዛ እስራኤላውያን በመርኮ በነበሩበት ዘመን ከተማረኩት እስራኤላውያን ውስጥ እነዚህ አራቱ የእግዚአብሔር ሰዎች ዳንኤልን በዳንኤል አዛሪያ ሚሳቅና አብደናጎ የተባሉት እነዚህ አራቱ የእግዚአብሔር ከእስራኤል ውስጥ የተለየ ነገር ታይቶባቸው በዚህ በናቡከደነጾር መንግስት ውስጥ በጣም የታወቀ በዘመኑ በነበረው ጠንካራ የሆነ ፖለቲካሊ ኢኮኖሚካሊ በጣም ጠንካራ በሆነ መንግስት ውስጥ ተመርጠው የገቡ እነዚህ አራቱ እስራኤላውያን ናቸው እንግዳ በሆነ ምድር ላይ እንግዳ በሆነ ቋንቋ ላይ ነገር ግን የታየባቸው ነገር ስለነበረ ንጉሱ አስጠርቷቸው የከለዳውያን ቋንቋ እንዲማሩ እዛ ቦታ ያለውን ባህል እንዲያውቁና በንጉሱ ፊት እንዲቆሙ እዛ ቦታ ላይ ደግሞ ለአገልግሎት እንዲመረጡ ተብለው እግዚአብሔር እድል ሰጥቷቸው በዛ መንግስት ውስጥ እንዲገቡ የተደረጉ ሰዎች ነበሩ። ነገር ግን እንዴት ነው ያን ነገር ያገኙት ብለን ስንመለከት ልዩነቱ የመጣው ብልጫው የመጣው ሞገሱ የመጣው ከምን የተነሳ ነው? እግዚአብሔር ከሰጣቸው ነገር የተነሳ ነው። እዚህ ቁጥር 17 ላይ ምን እንደሚለው ለነዚህ ለአራቱ ብላቴኖች እግዚአብሔር በትምህርት በጥበብ ሁሉ ዕቀትና ማስተዋል ሰጣቸው ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር ይላል ተመልከቱ። እዛ ክፍል ላይ ተፈላጊ ያደረጋቸው ነገር የነሱ ችሎታ አይደለም የነሱ ብልጠት አይደለም የነሱ አስተዳደግ አይደለም ነገር ግን እግዚአብሔር እንዲበልጡ ሲፈልግ ምን አደረጋቸው ነው የሚለው ጥበብ ሰጣቸው ይላል ማስተዋል ሰጣቸው ይላል። እግዚአብሔር እንግዲህ ከነገሮች በላይ ከፍ ብለን የምንኖርበት ነገር ሲያካፍለ ነው ብልጫ የምናገኘው እንጂ በራሳችን ችሎታ በራሳችን ዕቀት አይደለም። በዚህ መጽሐፍ ላይ ስንመለከት አይሁድ ብልጫቸው ብዙ እንደሆነ ይናገራል። ነገር ግን ብዙዎቹ ብልጫቸውን አላወቁትም። እግዚአብሔር የሰጣቸው ነገር ከነሱ ጋር ያለው ነገር አላወቁትም። እዚህ ጋር ስትመለከቱ እግዚአብሔር አምላክ ለዳንኤልና ለሶስቱ የሰጣቸው ነገር በዛ መንግስት ተፈላጊ እንደሆነ እንዳረጋቸው ይነገራል። እዚህ ክፍል ጋር ስትመለከቱ ቁጥር 18 ላይ እነርሱም ይገቡ ዘንድ ንጉስ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነጾር ዘንድ አገባቸው። ንጉሱም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤል እንደ አናንያ እንደ ሚሳኤልና እንደ አዛሪያ ያለ አልተገኘም በንጉሱም ፊት ቆሙ ይላል። ንጉሱም በጠየቃቸው ጥበብ በጥበብ በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎች አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው ተገኙ ይላል። ክብር ለኢየሱስ ይሁን። በጣም ደስ ይላል። እንግዲህ ተመልከቱ ምን ያለው የበለጡ 10 እጅ የበለጡ ሆነው ተገኙ። እንደማ ንጉሱ ሁሉንም አቀረባቸው። ታሪኩን ብትመለከቱት ይሄ ጥሩ ምሳሌ የሚሆነው ለምሳሌ አንድ ሰው ከአንድ ሀገር ተሰዶ ወደ አንድ ሀገር ይሄዳል። ለምሳሌ እኛ እዚህ ምድር ላይ የተወለድንበት ያደግንበት ምድር አይደለም። ነገር ግን ሌላ ምድር ላይ ተወልደን አድገን እዚህ ቦታ ለኑሮ መተናል እዚህ ቦታ ላይ። ስለዚህ እዚህ ቦታ ላይ ስንመጣ ለኛ ለቋንቋው እንግዳነን ለባህሉ እንግዳነን ብዙ አይነት ቻሌንጆች አሉ። ምድሩ ላይ ደግሞ የተወለዱ ቋንቋን ፍሉዌንት የሚናገሩ ባህሉን በደንብ የሚያውቁት ምድሪቷን በደንብ የሚያውቁ ሰዎች አሉ። እነ ዳንኤል በዛ ዘመን የገቡበት ምድር ቋንቋው የተለየ የከለዳውያን ቋንቋ የሚባል ባህሉ የተለየ ስርዓቱ የተለየ ወጉ የተለየ ነው። እስራኤላውያን ናቸው እነሱ የራሳቸው ቋንቋ አላቸው የራሳቸው ወግ አላቸው የራሳቸው ባህል አላቸው። ስለዚህ እነሱ ግን የገቡበት ሌላ ባህል ያለበት ሌላ ቋንቋ ያለበት ነው። ብዙ እንዲበለጡ የሚያረጋቸው ብዙ ነገር ነበር። ግን በጣም የሚገርመው በዚህ ነገር ውስጥ ሲገቡ ለባህሉ አዲስ ሆነው ለቋንቋው አዲስ ሆነው ለስርዓቱ አዲስ ሆነው አንድ ነገር ግን ገብቷቸዋል። አንድ ጊዜ እንደዚህ አይነት ነገር ስለሆነ እኔ እኮ እዚህ ቦታ ላይ መጥም ሆኜ ስኬታም አልሆን አልችልም ምክንያቱም ከኔ የበለጠ እዚህ ምድር ላይ የተወለዱ ሰዎች አሉ ቋንቋውን በስነ ስርዓት የሚናገሩ ፍሉዌንት የሚናገሩ ሰዎች አሉ ባህሉን የሚያውቁ ሰዎች አሉ መልካቸውም ደግሞ እዚህ ምድር ላይ ያሉ ሰዎች ተመሳሳይ ናቸው የኔ መልክ ግን የተለየ ነው ብለን ራሳችንን ዲፋይን አድርገን በሁኔታው እንቀመጣለን። ለምን ከዛ የበለጠ ነገር እኛ ጋር እንዳለ ስለማናቅ ከእግዚአብሔር የተካፈለው ነገር ምን እንደሆነ ስለማናቅ ራሳችን የምንመለከተው ዲፋይን የምናረገው በቋንቋችን በመጣንበት ባክግራውንዳችን በዘራችን ዲፋይን አድርገን እግዚአብሔር ለኛ ያሰበውን ነገር ከማድረግ ተይዘን እንቀመጣለን። እዚህ ክፍል ጋር ነዳንኤል ልክ እንደዛ አይነት ሁኔታ ውስጥ ነበር የነበሩት። ቋንቋቸው ባህላቸው ንግግራቸው ስርዓታቸው ኮምፕሊትሊ እዛ ምድር ላይ ካለው ጋር የተለያየ ነበር። ነገር ግን አንድ ነገር አውቀዋል። በጣም የሚገርመው ነገር ይሄን ነገር ሰው ዝም ብሎ እድለኛ ስለሆነ የሚያገኘው አይደለም። እዚህ ጋር ስትመለከቱት ምንድነው ነው ዳንኤልና እነዚህ ሶስቱ ጻናት አንድ የተለየ ያውቁት ነገር አለ። ከነሱ ጋር ያለው መንፈስ
የልቀት መንፈስ እንደሆነ ከነሱ ጋር ያለው መንፈስ የሚያስበልጥ መንፈስ እንደሆነ ከነሱ ጋር ያለው መንፈስ የጥበብ መንፈስ እንደሆነ የውቀት መንፈስ እንደሆነ የማስተዋል መንፈስ እንደሆነ ተረድተዋል። ስለዚህ ሙዚክ ፍቅስተመለከቱ እዛው ውድድር ውስጥ የገቡት ሁኔታቸውን ቋንቋቸው ባክግራውንዳቸውን አይተው አይደለም እዛ ነገር ውስጥ እዛ ውድድር ውስጥ የገቡት ከነሱ ጋር ያለ ኤክስትራ ኦርዲነሪ የሆነ መንፈስ ከኖርማሉ የተለየ መንፈስ በእነሱ ውስጥ ደግሞ ዕውቀትና ጥበብን መግለጥ የሚችል መንፈስ እንዳለ ስላወቁ ነው እዛ ነገር ውስጥ የገቡት። ስለዚህ በዚህ ክፍል ስንመለከት ንጉሱ ሁሉን አቀረበ እዛ ሀገር ያደጉትንም ደግሞ እስራኤላውያኖች እንቸንም ከነዚህ ተመረጡ ሰዎችንም ያቃል እነዛን ሲያመጣቸው ሲያወዳደር ዳንኤልና እነዚህ ሶስቱ ህፃናት ምንድነው የሚለው 10 እጅ በልጠው ተገኙላል። ክብር ለኢየሱስ ይሁን። አሁን ልዩነቱ ምንም አይደለም እንደውም የሚበለጡበት በጣም ብዙ ነገር ነበር። ነገር ግን እዚህ ክፍል አስተመለከቱ ከእግዚአብሔር ጥበብ የተነሳ ከላይ ሲናገር እግዚአብሔርም ለዳንኤል ለአናንያ ለአሳሪያ ለአብደናጎም ለሶስቱ መሰጣቸው ነው የሚለው ጥበብን ሰጣቸው ይላል ማስተዋልን ሰጣቸው ይላል። ለምን እንዲበልጡ ያደረጋቸው ነገር አሁንም ደግሜ የምናገረው የነሱ ዛ ቦታ ላይ ሄደው በአይምሮአቸው ያወቁት የተማሩት ስማርትነታቸው አይደለም የሚያስበልጣቸው ነገር እግዚአብሔር ተካፈሉት ከእግዚአብሔር የተቀበሉት ነገር ነበር። በዳንኤል ምዕራፍ 6 ላይ ያለውን ሐሳብ ከዚህ ጋር እንመለከተዋለን። ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል ካንድ ጀምራን ባለው ዳሪዮስን በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንትን በመንግስቱ ላይ ኢሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉስም እንዳይጎዳ 3 አለቆች በላያቸው አደረገ። ከነሱም አንደኛው ዳንኤል ነበር ይላል። ዳንኤልም መልካም መንፈስ ላለው ከአለቆች ከመሳፍንት በለጠ። ንጉስም በመንግስቱ ሁሉ ላይ ኢሾሞ ዘንድ አሰበ ይላል። እንግሊዘኛውን አነባዋለሁ። Now this Daniel was distinguished himself above the other supervisors and satraps for the hand and for he had an extraordinary spirit. In fact, the king intended to appoint him over the entire kingdom. But am desila mindinaw zigi gaminnagaraw Daniel egziaber yan neger ndi yaderg leyo adellem milaw esu gar etaleye menfes ndalle negero adellem milaw እዚህ ጋር የሚናገረው በጣም ግዜኛው ደስ የሚል የሚለው now this Daniel was distinguished himself ይላል። ራሱን እንደተለየ አድርጎ ቆጠረ ይላል። አሁን እዛ ጋር ሰዎች ቆጠሩት አይደለም የሚለው ሰዎች አንተ ኮ የተለየ ነህ ብለው ነገሩት አይደለም የሚለው ነገር ግን ምንድነው የሚለው Daniel he distinguished himself ራሱ የተለየ እንደሆነ ለምን ከሱ ጋር ያለው መንፈስ ኦርዲነሪ መንፈስ እንዳልሆነ ከሱ ጋር ያለው መንፈስ ኤክስትራ ኦርዲነሪ መንፈስ እንዳለ ስላወቀ ራሱን መጀመሪያ ስለራሱ ያለው አመለካከት የተቀየረ ነበር። ስለዚህ እንዲገዛ ያደረገው እዛ ስፍራ ላይ እንዲወጣ ያደረገው እንዲበልጥ ያደረገው አንዱ ሴክሬቱ ምንድነው Daniel ከሱ ጋር ያለው መንፈስ የተካፈለው መንፈስ የተሰጠው መንፈስ ማወቁ ነው። ስለዚህ ራሱ ምን አደረገ ይላል ራሱን ለየ ይላል። ማንም ሰው መጥቶ ተንከባክቧችሁ ደግፏችሁ ምን ብሏችሁ አይደለም ወደ ዲስትሪያችሁ ምድርሱት መጀመሪያ ከአካባቢያችሁ ከቀርባችሁ ከዙሪያችሁ የሚነሳው ነገር የሚደግፋችሁ እናንተ ውስጥ ያለው ነገር ኢንካሬጅ አድርጎ ወደ ዲስትሪያችሁ የሚያበቃችሁ ነገር አለም እዚህ ምድር ላይ ያለው ነገር ግን መጀመሪያ እዚህ ጋር ስትመለከቱ በብዙ ቻሌንጆች ውስጥ አልፏል። እዛ ምድር ላይ ያሉ ሰዎች ጠቢባን የተባሉ ሰዎች ዳንኤል ላይ ባለው ነገር ደስተኞች አልነበሩም። ወረድ ብሎ ታሪኩን ብትመለከቱት ነገር ግን ዳንኤል እነሱ ደስተኛ ስለሆኑ እነሱ ደስተኛ ሳልሆኑ ስለተቀበሉ ስላልተቀበሉት አይደለም መጀመሪያ ራሱ ነው የተቀበለው። ዳንኤል ምን አደረገ ራሱ የተለየ እንደሆነ እሱ ጋር ያለው መንፈስ ልዩ እንደሆነ የትኛውን ነገር ማድረግ እንደሚችል በማወቅ ራሱ የተለየ አድርጎ አየ። ከዛ በኋላ ምንድነው የሚለው he had an extraordinary spirit ይላል። እሱ ጋር የተለየ መንፈስ ከኖርሙ የወጣ ከኖርማሉ የወጣ መንፈስ እሱ ጋር ነበር ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የመጀመሪያው ነገር የስኬት የብልጫ ሚስጥሩ ምንድነው ብትሉኝ እኛ ጋር ያለውን ነገር ማወቅ እኛ የተካፈልነው ነገር የተቀበልነው ነገር ማወቅ ነው። ሰው መጀመሪያ ያንን ከማወቅ ነው የሚጀምረው። ዳንኤል ጋር ያለው የስኬቱ የመንገስ ወደ ከፍታ የመውጣቱ ሚስጥሩ ምንድነው ብትሉኝ ዳንኤል ራሱን ሲመለከት ኖርማል አርጓል አልተመለከተም። እንደማንኛውም ሰው ነኝ ብሎ አልተመለከተም። ነገር ግን አንድ ነገር ገባው ከኔ ጋር የሆነ መንፈስ አለ አለ። እኔ ጋር ያለው መንፈስ ደግሞ ኦርዲነሪ መንፈስ አይደለም አለ። የትኛውንም ነገር ማረግ ብፈልግ የምቀበልበት ከምንጩ ጋር መገናኝበት የጥበብ መንፈስ የውቀት መንፈስ የኃይል መንፈስ ስማርት የሚያረግ ከነገሮች በላይ ደግሞ በልቀት የሚያመላልስ መንፈስ እኔ ጋር አለ። ስለዚህ መጀመሪያ ያወቀው ምንድነው ልዩ እንደሆነ የቆጠረው ከሱ ጋር
ያለውን ነገር ማውቁ የተካፈለውን ነገር የተሰጠውን ነገር ማውቁ ነው ዛሬም በህይወታችን ውስጥ የተካፈልነው ነገር አለ የተቀበልነው ነገር አለ እግዚአብሔር የሰጠን ነገር አለ ነገር ግን ብዙ ጊዜ የተቀበልነው ነገር ካለማወቃችን የተነሳ የተካፈልነው ነገር ካለማወቃችን የተነሳ ራሳችንን ዲፋይን የምናረገው ባለንበት ሁኔታ በተወለድንበት ቤተሰብ ባደግንበት አገር አካባቢያችን በሚለን ሁልጊዜ ስለራሳችን ስናወራ ራሳችን የምናየው በዛ መነጽር ነው ነገር ግን የእግዚአብሔር ቃል ደግሞ ሲናገር ልጄ መሆን እዚህ ጋር አይሁዳውያን አንዱ ብልጫቸው ምንድነው ልጅነት የነሱ ነው ይላል ክብር ለኢየሱስ ይሁን አሁን ግን በስጋ አይሁድ የሆነ አይሁድ አይደለም ይላል መጽሐፍ ቅዱስ ስለዚህ አሁን በስውር አይሁድ የሆነ ግን አይሁድ ነው ይላል ስለዚህ በዚህ ክዳን ደግሞ ልጅነት ምን አለው ብልጫ አለው ከእግዚአብሔር መወለድ የእግዚአብሔር መንፈስ መካፈል የእግዚአብሔርን ዘር መካፈል ትልቅ የሆነ ብልጫ አለው ነገር ግን ይሄን ነገር ሰው ካላወቀ የሚመላለስበት ስለራሱ ያለው አመለካከት ስለአካቢ ያለው አመለካከት በህይወቱ ላይ ስለሚያጋጥሙ ያለው ችግር አመለካከት ነገሩን የሚያይበት እይታ ሁሉ የሚቀየረው መጀመሪያ ሰው ከርሱ ጋር ያለው መንፈስ የተካፈለውን ማነት ካለማወቅ የተነሳ ነው ስለዚህ በዚህ ታሪክ ውስጥ አንድ ትልቅ የምንማርበት ነገር ምንድነው ዳንኤል ስኬታማ ያደረገው ዳንኤል እንዲበልጥ ያደረገው አንዱ ሚስጥር ምንድነው መጀመሪያ ከእርሱ ጋር ያለውን መንፈስ ማወቁ የተካፈለውን መንፈስ ማወቁ ልዩ የሆነ መንፈስ እሱ ጋር እንዳለ ማወቁ ያንን ሲያውቅ የትኛውም ነገር ውስጥ በገባ ኮምፒት ባድረግ እበልጣለሁ የሚል መንፈስ የመጣበት ምንድነው መጀመሪያ እሱ ጋር ያለው ነገር ማወቁ ነው ስለዚህም ስትመለከቱ እዛ ቦታ ላይ ካሉ ሰዎች ምድሪቷ ላይ ካደጉ ሰዎች ቋንቋውን ፍሉዌንት ከሚናገሩ ሰዎች አዲስ መጥቶ ነገር ግን አንድ ጥፍ አይደለም የሚለው 10 ጥፍ በልጠው ተገኙላል ክብር ለኢየሱስ ይሁን የእግዚአብሔር መንፈስ በእናንተው ሲሰራ ሲቹዌሽን አካባቢ ሁኔታ መልካችን ከለራችን አድ ኖ ሰው ራሱን በዛ የሚያይ ከሆነ ራሱን ወስኖ በራሱ ልክ ይመላለሳል ነገር ግን የተካፈልኩት የእግዚአብሔር መንፈስ የተቀበልኩት የእግዚአብሔር ጸጋ አለ አሁን ራሴን የሚመለከተው ባደኩበት አይደለም በቋንቋ አይደለም በመልኬ አይደለም ሰዎች በሚሉኝ ሁኔታ አይደለም ነገር ግን አንድ ነገር አውቃለሁ እኔ የተካፈልኩት መንፈስ አለ ከየትኛውም ነገር ሊያስበልጠኝ የሚችል እነሆ ሊያስወርሰኝ የሚችል መንፈስን ተቀብያለሁ ስመላለስ በዚህ ማነት ራሴን የሚመለከት ከሆነ ከሁኔታዎች በፊቴ ካሉ ነገሮች ከፍ ያለ ነገር ማየት የምችል ከሆነ በየትኛውም ሐሳብ ውስጥ የእግዚአብሔር የልጅነት ብልጫ እግዚአብሔር ለኔ ይወሰነልኝ ኑሮ እግዚአብሔር ለኔ ያየልኝ ኑሮ ምን እንደሆነ ያንን በመኖር ለእግዚአብሔር ሐሳብ በመድሪቷ ላይ ለመገለጥ የእግዚአብሔር ነገር ለማሳየት የመጀመሪያ መሳሪያ ሆነ የምትገለጠው አንተ ነህ ስለዚህ በዚህ ሐሳብ ውስጥ የአይሁዳዊ ብልጫው ምንድነው የመገረዝ ጥቅሙ ምንድነው ብሎ ጳውሎስ ጠየቀ ለምን አይሁዴ መሆን ብልጫ አለው የመገረዝ ጥቅም አለው እግዚአብሔር ብልጫ ባይሰጥ ኖሮ እግዚአብሔር ጥቅም ባይኖረው ኖሮ መገረዝን ለነሱ አይሰጣቸውም ነበር አባቶች ለነሱ አይሰጡም ነበር የእግዚአብሔር ቃል አደራ አይሰጣቸውም ነበር የተስፋ ቃል አይሰጣቸውም ነበር እግዚአብሔር ግን አንድ ነገር ስለወደዳቸው ስለመረጣቸው እንዲበልጡ ምልክት ሆኖ እንዲታዩለት እግዚአብሔር የሰጣቸው ነገር ከነገር ከሁኔታ ሁሉ የሚያስበልጥ ነገር ነበር እኛንም በዚህ ኪዳን ላይ ደግሞ እግዚአብሔር አንድ ነገር ሰጠን ምን የሚባል ልጅነት ከራሱ በመንፈሱ ወለደን ሰማይና ምድር የፈጠረ ዩኒቨርስን የፈጠረ እግዚአብሔር ከሱ ደግሞ እንድንወለድ በኢየሱስ ክርስቶስ አማካኝነት ልጅነትን ሰጠን ስለዚህ እኔ ልጅ ነኝ ስል ልጅነቴ ብልጫው ምንድን ነው የእግዚአብሔር ልጅ የመሆን ብልጫው ምንድን ነው ያንን ካላወቅኩኝ በዚህ ምድር ላይ የምመላለሰው እንደ ማንኛውም ሰው እያንዳንዱ በዚህ ምድር ላይ የተፈጠረ ሰው ሁሉ የእግዚአብሔር ፍጡር ነው ስለዚህ እንደ ፍጥረታዊ ሰው እመላለሳለሁኝ ማንነቴን ካለማወቅ የተነሳ ከእግዚአብሔር የተካፈልኩትን ነገር ካለማወቅ የተነሳ ከእግዚአብሔር የተካፈልኩትን ጸጋ ካለማወቅ የተነሳ ከእግዚአብሔር የወረስኩትን ያንን ዘር ካለማወቅ የተነሳ የምመላለሰው እንደ ታየልኝ ሳይሆን እንደ ታሰበልኝ ሳይሆን ከታየልኝ በታች ከታሰበልኝ በታች እመላለሳለሁ ነገር ግን ነግራችኋለሁ አንድ ነገር የእግዚአብሔር ቃል ሲናገር በክርስቶስ ኢየሱስ ያልተቀበልነው ምንም ነገር ያልተቀበልነው ነገር የለም ሁሉን ተቀብለናል እግዚአብሔር በዚህ ኪዳን ውስጥ ልጅ ሲያረገን ያካፈለን ነገሮችን አይደለም ያካፈለን ራሱን ነው መጽሐፍ ሲናገር የመለኮት ባህሪ ተካፋዮች ሆናችኋል ይላል የእግዚአብሔርን ጸጋ ተካፍለናል ከነገሮች በላይ የምንችልበት ብቃት ተሰጥቶናል ኃጢአተኝነትን የሚያስክድ ዓለማዊ ምኞትን የሚያስክድ እግዚአብሔር እንድንመስል በዘመናችን የሚያስተምረን በጽድቅ የሚያኖረን ራስን መግዛት የሚያስተምር እግዚአብሔር ጸጋ ተካፍያለሁ ሰው ያንን ከማወቅ
لوت يجمران إني أهون كذبوا هلا بق على درس بينا قرط سفايل لنجم هي نقرا قات من على بهي وتلاي من ما نت مفتيه اللوم سبلو من كسا كسي يمي جمره يتكافل لو نقر كلامه كتنسانه نقر قل من ما نت نقر بيمتى أهون يتكافل كوس أقال إيه أقى على ما يمنوت بيوست على ما يمنوت يمي أسكر أقى وستيال هات أتين النت بياس شجرين هات أتين النت يمي أس شجر إخزابير أقى من بيجالو تكافي يالو سلزي إيه أقى كان قروش بلاي ما نوري ميتشلس أجانو كأجزاء كمن شو قاعد مجنانين بتبك أتسد تونيال أبا مالت تشل اللهون كراسو كمن شو قاعد يسويت من منشنو يسويه كات منشنو يسويه هاي المنشنو يسويه ماستو على منشنو يسويه فوس منشنو عهون يكون بالجنة بيتين يوم سيتويشن يسخسو قاعد مجنان لأن قال فلقم براسه جنانين أبا تيونو على أجزاء الجنة تلك privileges يسويه هون ونقرلو ينينو سلزي أجزاء نقر مكافل تشل الله إن ده تلك privileges مالت يميتشلو سو ليه جنة بلج أسي قبونه ولكن لج يسوس كرسوس سلت أفوالي سينا قرمنا له يتأفوالج كمت أبوالا أباتوين نقر ونقر نبرا إيه نال ست أنيم بلو سلطة تكاك النجار سيأورا لجيه ويانا يعني هو نقولكوا يانتنه ولا أتاو كمال إيه نال زمن ستاجر الجلين إيه نال زمن كنيجا ستنور إندي تاتاو كم يعني هو نقدر كولونا لجينه كوانتالو سلزي بزوج زي ولا شو يا جل الجلين ببيتو يتمال لسن نقدر جن يجزيابيري هو نو ينيان دالون انقدا هو نن من الملا لسبت ليلات كنقدر شيء من فلق بات ممكن ياتو من دنا يلا جنة نبلش أسهل أوكن يهوداوي بلش أو من دناو يما جرز تكمو من دناو بزونا ولا يلا جنة تكمو من دناو يلا جنة بلش أو من دناو بتأم بزونا يجزيابير اللي جيمهون بلش أو بزونا كجزيابير ما ننت كأجزاءير هيود، يقول لا تسوى وجه، يلا تشون نجار، لسه لما هكافل، لسه ولا مستت، بس هو بحري ما نمسك، بتأم بالات أجاونا سب، لسه هكافل ببال، يلا ونجار والله يسات، إتو السنة نجارن كورسونه مساتو، إتو السنة نجارن كلو نجار لانستونه مساتو، أجزاءير جن كمان النتو هكافل، كبر لا يسوس يون، يملكوت بحري منوج، تكافل وش ناتشوال، كسوزر ولدن، برسوس يلا ونجار ولو بنياوس أدر رجس لذي، يجزاءير دين يالبن، يجزاءير دم يالبن، يجزاءير زر يالبن، يجزاءير هلون يالبن، يجزاءير زرية يالبن، هاليلويا يسوس جيتانا، سوتشنا، لذي سملالس، عندنا نورمال سؤال ملالسهم، يجزاءير زر يالبن، سو بتشارلو، مس أفكر سؤاله، بقولس سو بتشامون أشوا يالبن منيرة، لذي، عندمان نجوم سو بتشارلو ونجم، كذا يملي منفس تكافي يالو، كذا كسا يملي سقط تكافي يالو. سلازي سوات أي من ملكات ورأسين بنورمال منصر عدلم لما تأيبون منصر عدلم اكزيابير انين بمي عبت منصر اكزيابير انين بمي ملكات بت منصر كبر لي يسوسيون يني بلج أبزونو إيهن كمالت لوت جمرال يولا جو داني لوت جمرال يما جمرال لوتو راسون ليو أدرغو كمكترني جمرال كبر لي يسوسيون سلازي راسون ليو أدرغو سيكوتر كزاك زي جمرو منال نو أنا يتلا يونين زي بوتا لاي مدريتوا لاي تمارو سووش بينوروم بقوانقوا كاني فلوينتي مين ناقرو سووش بينوروم النزي ناقرو جنين آسبال لتوني مالا كاني غا يكزاوير منفسال يتنيام ودي تروست بقابا يتنيام كومبيتيشنوس بقابا اندام بلت رقت انيانا نيالا مكنياتهم اني غاللو اوردينري منفساد اللم اسماتن يا بيمتا تنقوي بيمتا كزاي بلت ادقو يسما اسرار اني غال يان يميوت اسرار اللي يان يميورس اسرار اللي سلازي منم نقر بيمتا اندنيان دمو اندام بلت سماهي اندام يقزين منفسا يعلم اندام يقزين ايه ناوك كبر ليسوسيون بت عمد سمي لقرنا ايه ناوك اللو هال سلازي سيمال عالس بزي مرات تمال عالس بزيوك التمال عالس يسوس جيتانو سلازي زيغان دم التاوت نقوسو من الرقب بقولهم بزو منافستو مسافن توش نبرو على بطعم ميقر ماتشو تاريكم بتملكاتو زي كفلاي النازي سواج بطعم يتمارو يتكبرو بزو نقر بزمانو بنبرو يوقات درجة تلالكو قات ينبراتشو مدريتو علي بدم بقزيابيرو قات انفستي تدرق بمدريتو اوقات انفستي تدرق باتشو سواج ناتشو
ዳንኤል የተወዳደረው ከቀላል ሰዎች ጋር አልነበረም ግን በጣም ይገርማል በመጨረሻ የውድድሩ መጨረሻ ላይ መሳፍንቶች ሁሉ ከተመረጡ በኋላ በተለያየ ግዛት ከተመደቡ በኋላ የነሱ ሁሉ አለቃ ሆኖ የተሾመው ግን ማነው ዳንኤል ነበር ከሌላ ሀገር የመጣ ከሌላ ወገን የመጣ እነሱ ከማይቀበሉ ስፍራ የመጣ ግን ከሱ ጋር ልዩ ሃሌሉያ ልዩ የሆነ መንፈስ ያለበት ልዩ የሆነ እግዚአብሔር እጅ ያለበት ልዩ የሆነ እግዚአብሔር ጣት ያለበት መልካም መንፈስ ያለው ክብር ለኢየሱስ ይሁን ዳንኤል ግን ማለት በቃ ሂ ኦቨርቴክ ሁሉ ነገር ተቆጣጠረ ከነገሮች ሁሉ በላይ አደረገው ክብር ለኢየሱስ ይሁን ምንድነው ሚስጥሩ ስትሉ ዳንኤል ያን ነገር ማወቁ ነው ኢየሱስ ጌታ ነው ያ መንፈስ ከሱ ጋር ሌላው ደግሞ አንድ ነገር ልንገራችሁ አንዱ ሚስጥር አንደኛው ራስን ልዩ አድርጎ ከተቀበለው መንፈስ የተነሳ ከኛ ጋር ያለው መንፈስ የተካፈለው ጸጋ ከማወቅ የተነሳ የምንጀምረው ልቀት አለ ክብር ለኢየሱስ ይሄ የመጀመሪያው ስቴፕ ነው ምንድነው መጀመሪያው ስቴፕ እኔ ማን ነኝ ምንድነው የተሰጠኝ ምን ላይ ተካፈልኩት? ይሄ ተካፈልኩት ጸጋ ምን ሊያረግ ይችላል በህይወቴ? ምን ሊሰራ ይችላል በህይወቴ? ይኸውላችሁ ኢየሱስ ክርስቶስ በዚህ ምድር ላይ ሲመጣ አንድ ትልቁ ነገር ምንድነው? ከየት እንደመጣ ያቅ ነበር? ምን ማድረግ ለምን እንደመጣ ያቅ ነበር? ምን ማድረግ እንደምችል ያቅ ነበር? ወዴት እንደምሄድ ያቅ ነበር? ክብር ለኢየሱስ ይሁን። ይሄ የጠራ መንፈሳዊ እይታ ይባላል። ስለዚህ እዚህ ምድር ላይ ለምንድነው የመጣሁት? ከዛ ደግሞ ምንድነው መስራት ያለብኝ ነገር? ከዛ ደግሞ ምን ማድረግ ይችላል? ብቃቴ ምንድነው? ከዛ ደግሞ ከጨረስኩ በኋላ ወዴት ነው የሚሄደው? በቃ ጥርት ያለ አመለካከት ነበር። ስለዚህ እዚህ ምድር ላይም ደግሞኛ ስንመጣ በዳግም ስንወለድ ከየት ዓለም ነው የተወለድኩት? የመጣውበት ዓለም የት ነው? ይሄ አዲሱ ማነቴ አድራሻው የት ነው? እዚህ ምድር ላይ ደግሞ ስንቀሳቀስ ምን ያህል ብቃት አለኝ? ምን ያህል ችሎታ አለኝ? ምን ያህል የተካፈልኩ ጸጋ ምን መስራት ይችላል የሚለው ማወቅ አንድ ነገር ነው። ዳንኤል ያን ነው መጀመሪያ የጀመረው። ይሄ እኔ ጋር ያለው መንፈስ ምን አይነት መንፈስ ነው? ምን ማድረግ ይችላል? ይሄን በማወቅ ራሱን ለየ። ከዛ በኋላ ሁለተኛው ሐሳብ ደግሞ ልንገራችሁ። ሁለተኛው ሐሳብ ምንድነው? ከዚህ መንፈስ ጋር ያለው የማያቋርጥ ግንኙነት ነበር። የስኬቱ፣ የማሸነፉ፣ የብልጫው ከነገሮች ሁሉ በላይ አንደኛ የመሆኑ ሚስጥር ምንድነው ብትሉኝ ከዚህ እሱ ጋር ካለው መንፈስ ጋር ያለው ግንኙነት። በዚህ ክፍል ላይ ታሪኩን ወረድ ብላችሁ ብትመለከቱት እነዚህ ሁሉ ሰዎች መሳፍንቶቹ በተለያየ መንግስት ላይ በተለያየ ግዛት ላይ የተሾሙ ሰዎች በጣም በእውቀት እንበልጣለን ብለው የተቀመጡ ነበሩ። ሲያዩት ግን ይሄ ሰው የመጣው ከሌላ ሀገር ነው። ይሄ ሰው እንደነሱ ቋንቋን ፍሉዌንት ይሄ የከለዳያን ቋንቋ ፍሉዌንት የሚናገር ሰው አይደለም። ተምሮ 3 አመት ተምሮ ነው ቋንቋውን ከነሱ ጋር ውድድር የገባው። እነሱ ግን ያደጉበት የተወለዱበት አፋቸውን የፈቱበት ቋንቋ ነው። ስለዚህ ሲመለከቱ በጣም አበሳጫቸው። እንዴት ይሄ ሰው ይበልጠናል አሉ። ኢየሱስ ጌታ ነው። እንዴት ይበልጠናል አሉ። ምክንያቱም ይሄ ትናንትና ነው የመጣው። ቋንቋው እንደ አዲስ ነው የተማረው። እንዴት እዚህ ቦታ ይልቀመቻል? ስለዚህም ላይ ሰበብ ይፈልጉበት ጀመር ይላል። ኢየሱስ ጌታ ነው። እና ሰበብ ሲፈልጉበት በህይወቱ ላይ ምንም አይነት ሰበብ ሊያገኙበት አልቻሉም ይላል። ነገር ግን አንድ ሰበብ አገኙበት። ያምላክ ህግ በስተቀር ይላል። የተገኘበት ምንድነው ብትሉ ከዚህ የልቀት መንፈስ ከሰጠው ከፍ ካደረገው ህይወቱን ከለወጠው መንፈስ ጋር ያለው ግንኙነት በቃ ያ ነገር ያ የተገኘበት። ስለዚህ ምን አሉ? ኦኬ ሰበብ ምን ፈልግበትና ይሄንን ሰው መጣላለብን ብለው በቀናት ተነሱበት ይላል። ስለዚህ ምን አደረጉ? ሲያዩት ይሄ ሰው አንድ ነገር ነው የተገኘው። ጧት ተነስቶ የሚጸልይ ነው፣ ማታ የሚጸልይ ነው፣ ቀትር ላይ የሚጸልይ ነው። በቃ የሚገናኝ የሆነ መንፈስ አለ። ስለዚህ አንድ ነገር ገባቸው። ኦኬ ለካ ያስበለጠን የሆነ የሚያገኘው መንፈስ አለ። ይሄ ጸሎቱ ነው፣ ይሄ ያለው ከመንፈስ ዓለም ጋር ያለው ግንኙነት ነው አሉ። ስለዚህ አሁን እሱን بنቋርጥ የጠበብ ምንጩ እሱ ነው አሉ። የመበለጥ ምንጩ ያ ነው አሉ። ኢየሱስ ጌታ ነው። ስለዚህ አወቁ የቱ ጋር እንደሆነ፣ እነሱን የበለጠ የቱ ጋር እንደሆነ ስለገባቸው ምን አሉ? እሱን ማቋረጥ አለብን አሉ። ይሄ ጸሎቱ መቆም አለበት አሉ። ክብር ለኢየሱስ ይሁን። ስለዚህ ምን አሉ? ንጉስ ጋር ሄደው አንድ ትዛዝ እንዲወጣ አዘዙ። ለ30 ቀን ማንም ሰው ወደ አምላኩ እንዳይጸልይ እንዳይገናኝ የሚል ትዛዝን አወጡበት። ስለዚህ በዚህ ክፍል ታሪኩን ሁላችንም እንደምናውቀው ያንን ደግሞ ንጉሱ ተቀበለና ምን አለ? በመንግስቱ ላይ ተናገረ። አዛቀ ማንንም ሰው ወደ አምላኩ እንዳይጸልይ ሲጸልይ ተገኘ እንደዚህ ይሁን የሚል ትዛዝ ወጣበት። ኢየሱስ ክርስቶስ ጌታ ነው። ዳንኤልም ይላል ይሄን አዋጅ እንደወጣ በሰማ ጊዜ ይላል በጣም ደስ ይለኝ እንደወትሮ ሊጸልይ ሄደ ይላል። ኢየሱስ ጌታ ነው። መስኮቱን ከፈተ ይላል። እግዚአብሔር የተባረከ ይሁን። ለምን? እሱ ያውቃል ያከበረውን፣ ይሄን ጥበብ የሰጠውን፣ እዚህ ስፍራ ያስቀመጠውን፣ በሱ ውስጥ ደግሞ እነዚህ ነገሮች ሁሉ የሚሰራው ማን እንደሆነ ስላወቀ፣ ከማጋ ያለው ግንኙነት እንደሆነ ስላወቀ በየትኛውም አዋጅ ውስጥ
አዋጅ ቢወጣ አዋጅን የሚገለብጥ የትኛውም ደግሞ በህይወቱ ላይ አደጋ ቢመጣ ካደጋ በላይ መጠበቅ የሚችል አምላክ እንደሆነ አውቆታል እሱ ጋር ያለው መንፈስ። ስለዚህ ይሄኛው አዋጅ እሱን ሊያስቆመው አልቻለም። ስለዚህ ሁላችሁ አንዱ ሚስጥር ምንድነው? እኛ ጋር ያለውን የተካፈልነውን የተቀበልነውን ያንን መንፈስ ማወቅ ከኛ ጋር የሚሆነው በዛ ኪዳን ውስጥ ሁላችሁ ያ መንፈስ በነቢያት ላይ መጥቶ ተናግሯቸው ጥበብን ሰጥቷቸው አስተምሯቸው የሚሄድ መንፈስ ነበር። ለዚህ ነው መጽሐፍ ቅዱስ በሉቃስ ወንጌል ሲናገር ከሴት ከተወለደ ሁሉ እንደ መጥምቁ ዮሐንስ የሚሆን የለም ይላል። እንግዲህ በዛ ኪዳን መጥምቁ ዮሐንስ የእግዚአብሔር መንግስት ከመምጣቱ በፊት የነበረ ሰው ነው። ግን በጣም ትልቅ ሰው ኢየሱስ የሚተናገረለት ነው። በጣም ትልቅ ስፍራ የሚሰጠው ሰው ነው። በእግዚአብሔር መንግስት ግን ይላል ከሁሉ የሚያንሰው ይበልጣል። ለምን? በዛ ኪዳን ዳግም መወለድ የሚባል ነገር የለም። መንፈስ ቅዱስ በሰዎች ውስጥ መኖር አልጀመረም። በእግዚአብሔር መንግስት ውስጥ ያለውን የህይወት ስርዓት ገና ያላዩ ሰዎች ናቸው። ግን በጣም የሚደንቀው በዛ ኪዳን እንኳን የእግዚአብሔር መንፈስ ውስጣቸው ኖሮ አይደለም ነዳንኤል፣ ነገር ግን ከነሱ ጋር የነበረ መንፈስ በውጭ ሆኖ ጥበብ የሚሰጣቸው የሚረዳቸው የሚያስተምራቸው የሚመራቸው መንፈስ ነበር። ለዛ መንፈስ ዕውቅና ሰጥተው ነው እንደዛ ልቀት ያገኙት። ስለዚህ የዳንኤል ነገር ብትመረከቱ በዛ ዘመን ላይ ትልቁ ነገሩ ምንድነው? ያ ከሱ ጋር የነበረው መንፈስ ዕውቅና መስጠቱ። ሁለተኛው ደግሞ ሚስጥር ምንድነው? ከዛ መንፈስ ጋር ያለው ግንኙነት ነው። ለምንድነው ሲባል የጥበብ ምንጭ፣ የእውቀት ምንጭ፣ የማስተዋል ምንጭ፣ የኃይል ምንጭ፣ የፈውስ ምንጭ፣ ያ ሁሉ ነገር ምንጭ እግዚአብሔር ነው፣ ኢየሱስ ጌታ ነው። ስለዚህ ያ ምንጭ ከነሱ ጋር ያለውን ግንኙነት ከሱ ጋር ያለው ግንኙነት ስላወቀ ዳንኤል በዛ ስርዓት ውስጥ በዛ ዘመን ውስጥ ያን ነገር ያደርግ ነበር። ስለዚህ ያንን ሲያውቁ ምን አሉ? ግን አወጡበት ይላል እንዳይጸልይ ጥበቡ እንዳይገለጥ ዕውቀቱ እንዳይገለጥ እነሱን የሚበልጥበት ነገር እንዳይመጣ ያን ህግ እንዳወጡ እንመለከታለን። ነገር ግን ዳንኤል ጸሎቱን አላቋረጠም። እንደ ወትሮ መስኮቱን ከፈተና ጸሎቱን ቀጠለ። ኢየሱስ ክርስቶስ ጌታ ነው። ኮንቲኒየስሊ ከእግዚአብሔር ጋር ግንኙነት የነበረው ሰው ነው። በዛ ምክንያት ለዚህ ነው ንጉሱም ታሪኩን ታቃላችሁ፣ እሱን አልናገርም፣ ወደ አንበሳ ጉድጓድ ተጣለ በዛ ምክንያት። ነገር ግን ንጉሱ በጣም ይወደው ስለነበር ህጉን መሻር ቃሉን መሻር ስለማይችል ዳንኤልን እያዘነ እንቅልፍ አጥቶ ጠዋት ሄዶ ያለው ነገር በጣም ደስ ይለኛል። ዳንኤል ዳንኤል፣ የልዑል አምላክ እግዚአብሔር ባሪያ፣ ሳታቋርጥ የምታመልከው እግዚአብሔር ሊያድነህ ይችላል አለው። ኢየሱስ ጌታ ነው። ንጉሱ እንኳን ያውቃል ሳያቋርጥ እግዚአብሔር እንደሚያመልክ፣ ሳያቋርጥ ከእግዚአብሔር ጋር ግንኙነት እንደነበረ። ኢየሱስ ክርስቶስ ጌታ ነው። ከዛ በቃ ንጉሥ ሆይ ሁሉ ጊዜ የማመልከው አምላክ ከአንበሶች አፍ ሊያድነኝ ይችላል አለ። ኢየሱስ ጌታ ነው። የዳንኤል ትልቁ ሚስጥር ምንድነው ብትሉ፣ አንደኛው ከዚህ መንፈስ ጋር የነበረው የማያቋርጥ ግንኙነት። ዛሬም በሕይወታችን ውስጥ አንደኛ የተካፈልነው የተቀበልነው በውስጣችን ያለ መንፈስ ቅዱስ አለ። መጽሐፍ ቅዱስ ሲናገር በዚህ ኪዳን ላይ መንፈስ ቅዱስ እኛ ጋር መጥቶ የሚሄድ መንፈስ አይደለም። ነገር ግን ቃሉ እንደሚናገረው እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? በጣም በብዙ ስፍራ ላይ በአዲስ ኪዳን በእናንተ በሚኖረው በመንፈሱ ይላል። አሁን ይሄ መንፈስ በውስጣችን የሚኖር ዛሬ መጥቶ ነገ የሚሄድ መንፈስ አይደለም፣ ለዘላለም ከእናንተ ጋር የሚኖር በውስጣችሁ ሆኖ የሚያስተምራችሁ የሚመክራችሁ የሚመራችሁ መንፈስ ሰጣችሁ እኔ ብሄድ ይሻላችኋል ያለው ኢየሱስ። እሱ ይመጣል፣ በውስጣችሁ ይኖራል፣ ለዘላለም ከእናንተ ጋር የሚኖር አጽናኝ የሆነ መንፈስ ነው የተባለ በውስጣችን ያለ መንፈስ አለ። ሰው በዛ ኪዳን መንፈስ በውጭ ሆኖ የልቀት መንፈስ በሕይወቱ እንዲመጣ ካደረገ ከነገሮች በላይ ካነገሰው ከነገሮች በላይ እንዲኖር ነገሮችን በዛ እይታ እንዲያይ ካደረገው እኛ ደግሞ በዚህ ዘመን ያለን መንፈስ ቅዱስ በውስጣችን ያለ ለዘላለም ከእኛ ጋር የሚኖር ሊመራን ሊመክረን ጥበቡን ሊያካፍለን ነፃ ሊያወጣን የእግዚአብሔርን ሐሳብና ፈቃድ ዘወትር ሊገልጥልን በውስጣችን የተካፈልነው መንፈስ አለ። የልጅነት ብልጫው ብዙ ነው። የልጅነት ብልጫው ብዙ ነው። በዛ ኪዳን መወለድ የለም። እዚህ ግን በኢየሱስ ክርስቶስ አማካኝነት ከዚህ ከሰማይ ዘር ተወልጄ የእግዚአብሔር ልጅ ተብያለሁ። መጽሐፍ ቅዱስ እዚህ ዮሐንስ ላይ የእግዚአብሔር ልጆች ተብላችሁ ልትጠሩ ይላል። አሃብ እንዴት ያለውን ፍቅር እንደሰጠን ይው ይላል። ኢየሱስ ጌታ ነው። ተመልከቱ፣ የእግዚአብሔር ልጆች ተብላችሁ ልትጠሩ እግዚአብሔር ምን አይነት ፍቅር እንደሰጣችሁ። ኦ ኢየሱስ ክርስቶስ ጌታ ነው። ይሄ ትልቅ ፕሪቪሌጅ ነው። ሰው በመድር እንኳን የትልቅ ባለስልጣን የባለ ሀብት ልጅ ሆኖ ሲወለድ እከሌ ሀብታም ልጅ ነው እከሌ ንጉስ ልጅ ነው ተብሎ በመድር ላይ ያለው ክብር አለ። ዮሐንስ ግን ምን አለ?
የእግዚአብሔር ልጆች ተብላችሁ ለተጠሩ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ። ፍቅርን የሚያይ አይን ይኑራችሁ። እግዚአብሔር ሲወዳችሁ የሰጣችሁ ቁሳቁስ አይደለም። እግዚአብሔር ሲወዳችሁ የሰጣችሁ ምልክቶችን አይደለም፣ ድንቆችን አይደለም። እግዚአብሔር ሲወዳችሁ የሰጣችሁ ነገር ከሱ ወለዳችሁ። ለዘላለም ከሱ ጋር ቤተሰብ እንድትሆኑ አደረጋችሁ። አሁን ከዚህ በኋላ ከቅዱሳን ጋር ባላጋሮች እንጂ እንግዶችና መጻተኞች አይደላችሁም። የሰማይ ዘር ተቀብላችኋል። ለዘላለም ከእግዚአብሔር ጋር የምትኖሩበት ማንነት ተቀብላችኋል። በዚህ ምድር ላይ ደግሞ የልጅነት ስልጣን ተቀበላችሁ። ዘሩ ያለባችሁ ልጆች ናችሁ። ክብር ለኢየሱስ ይሁን። ስለዚህ ልጅነቴን ሳውቅ ብልጫ አለው። ምንጩ ጋር መገናኘት ይችላልሁ። አሁን ለጥበብ ምንጩ ሰው ጋር አልሄድም። ለውቀት ምንጭ ሰው ጋር አልሄድም። ውቀት ፍለጋ ሰው ጋር አልሄድም። ጥበብ ፍለጋ ሰው ጋር አልሄድም። ለምን? በራሴ አባ አባ ብዬ የምጮህበት እነሆ በራሴ እግዚአብሔርን የማውቀበት በራሴ አባቴን የማገኝበት የልጅነት ማንነትን አግኝቻለሁ። ስለዚህ ፈውስ ብፈልግ ፈውስ የልጆች እንጀራ ነው። ስለዚህ አምላኬ ነው የፈውስ ምንጭ። ስለዚህ ከሱ ጋር መገናኘት ይችላል። ፈውሴን እበላለሁ። ለምን? ልጅ ነኝና ለኔ እንጀራ ነው ያ ነገር። ኢየሱስ ክርስቶስ ጌታ ነው። ስለዚህ በልጅነቴ አንድ ትልቅ ነገር አግኝቻለሁ። በዛና በዚህ ብዬ ሳይሆን በራሴ እግዚአብሔርን የማገኝበት ማንነት አባቴ የምልበት ተነስቼ 24/7 የሚመራኝ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ልጆች የሆኑ ሁሉ በእግዚአብሔር መንፈስ ይመራሉ ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ኪዳን የልጅነት ኪዳን እግዚአብሔር ራሱ በመንፈሱ እኔን የሚመራበት ጧትም ማታም ኢየሩሳሌም የማልሄድበት እዛ ቦታ እጄ ከካህኑ ህጉን ሰምቼ የማልመራበት በራሴ በየትኛውም ሲቹዌሽን ውስጥ ስነዳ ስወጣ ስገባ ስተኛ ከኔ ጋር የሆነ መንፈስ በውስጥ የሚኖር መንፈስ። ለምን? የእግዚአብሔር ልጆች የሆኑ በእግዚአብሔር መንፈስ ይመራሉ። ስለዚህ ልጅ የሚያረጋኝ ምንድነው? ልጅን ነው መንፈስ ቅዱስ የሚመራው። እግዚአብሔር ልጆች የሆኑ ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ ልጅ የሚያረጋኝ ነገር አለ። በስጋዬ ፈቃድ አልመራም፣ በምኞቴ አልመራም፣ በሰዎች አልመራም፣ በሁኔታ አልመራም፣ በሰይጣን አልመራም። ድሮ ግን በዛ ሁኔታ ሰይጣን ልክ ሪሞት ይዞ እንደሚለው በአየር ላይ የሚሰራው መንፈስ አለቃ ወደሚፈልገው ነገር ያሽከረክራችሁ ነበር ይላል ኢየሱስ ጌታ ነው። አሁን ግን በሱ አይደለም የምመራው፣ የምመራው በእግዚአብሔር መንፈስ ነው። ለምን? ልጅ ሆኛለሁ፣ ከእግዚአብሔር ዘርን ተካፍያለሁ፣ ከአባቴ ጋር ቀርቦኛለሁ። ወገኖች ልንገራችሁ፣ የእግዚአብሔር መንፈስ ሁሉ ጊዜ የሚያስተምራችሁ የእግዚአብሔር ነገር ሁሉ ጊዜ የሚያካፍላችሁ ከእግዚአብሔር ጋር ቅርብ እንደሆናችሁ የሚያሳያችሁን እውነት ነው። ኢየሱስ ጌታ ነው። ሃይማኖት ትልቁ ችግሩ ምን? ሃይማኖት ሁሉ ከእግዚአብሔር ያርቃል። መልካም በሚመስል መንገድ የእግዚአብሔር ቃል ይላል ከእግዚአብሔር ሕይወት ራቁ ይላል። ልቦናቸውም ጨለመ ይላል። ሰዎች ትምህርቶች ሰውን ወደ እግዚአብሔር ያቀርባሉ ወይ ደግሞ ከእግዚአብሔር ያርቃሉ። ከእግዚአብሔር ሕይወት የሚያርቅ አለ። በቃ ትህትና የሚመስል መልካም የሚመስል እንደኛ እኮ እንዴት እሱን ማን መስአን አይባልም ከሱ ጋር እንዴ አይባልም ብሎ እግዚአብሔራዊ የሆነ ነገር የሚመስል ነገር መንፈሳዊ የሚመስል ነገር ሆኖ ነገር ግን አጉል ትህትና የሆነ መጽሐፍ ቅዱስ እንደሚለው ከእግዚአብሔር የተቀበልኩት ነገር ነኝ ብሎ መናገር ትዕቢት አይደለም። ከእግዚአብሔር የተሰጠኝ ነገር ለምን በራሴ ያመጣሁት አይደለም። እግዚአብሔር ያካፈለኝ፣ እግዚአብሔር የሰጠኝ፣ እግዚአብሔር ያወረሰኝ የከበረ ማንነቱ አለ። እሱን ሳወራው ልጅ ነኝ ስል ነውላችሁ። ያ ነው ኢየሱስ ክርስቶስ እግዚአብሔር ልጅ ነኝ ብሎ ሲናገር እንዴት አሉት? አንተ ትዕቢተኛ እንዴት እግዚአብሔር ልጅ ነኝ ትላለህ? አባቱን አናቀውም እናቱን አናቀም ብለው ድንጋይ አነሱበት ይላል። ወደ እግዚአብሔር ሲቀርብ የእግዚአብሔርን ማንነት ሲናገር ከእግዚአብሔር ጋር የተዛመደበት ነገር ሲናገር በዛ ምድር ላይ በዛ ዘመን ላይ ችግር መጣበት። አሁንም የምነግራችሁ ሃይማኖት ሁሉ ጊዜ ከእግዚአብሔር የሚያቀርብ አይደለም። ወደ እግዚአብሔር የሚያስጠጋ አይደለም። መጽሐፍ ቅዱስ እግዚአብሔር ወደ መምሰል የሚያስጠጋ ትምርት ይላል። እግዚአብሔር ወደ መምሰል የሚያስጠጋ ትምርት አለ። ከእግዚአብሔር ደግሞ የሚያረቃችሁ ትምርት አለ። ትህትና መስሎ ከእግዚአብሔር የሚያረቅ አረኛ እንደዚህ አይደለንም። የኛ ልጅነት የተለየ ነው። የኢየሱስ ልጅነት የተለየ ነው። እንዲያደርጉ ብሎ ትህትና የሚመስል እግዚአብሔርን መጋፋት ነው። እንደዚህ አይነት ነገር ማለት የሚያስመስል ትህትና የሚመስል ግን ከእግዚአብሔር ህይወት የሚያረቅ እግዚአብሔር ደግሞ ልጁን የላከበት ትልቁ ዓላማ የራቀው ያ ሰው ወደ እሱ እንዲቀርብ ቤተሰቡ ወደ ቤቱ እንዲገባ ከሱ ዘር ውስጥ እንዲገባ ከሱ ዘር እንድካፈል ነው። ኢየሱስ ጌታ ነው። ማንም ሰው ከዚህ ህይወት ከዚህ ማንነት ሊለየኝ አይችልም። ኢየሱስ ጌታ ነው። ጳውሎስ አለ ከክርስቶስ ፍቅር የሚለየኝ የለም አለ።
ከእግዚአብሔር ከተቀበልኩት ነገር ስለዚህ ሁላችሁ የሆናችሁትን ነገር ማወቅ ትብት አይደለም ለምን የሆናችሁት በእናንተ አይደለም የምትበልጡት በእናንተ አይደለም እዚህ ክፍል ጋር ዳንኤል የበለጠው ራሱን ልዩ አድርጎ የፈጠረው የቆጠረው መጽሐፍ ቅዱስ እንደሚናገር he distinguished himself ሲል ልዩ እንደሆነ የቆጠረው ትብት አይደለም ያ እሱ ጋር ያለው ነገር ከማወቅ የተቀበለው ነገር የተሰጠው ነገር ይሄ ትህትና ነው እንደው የተሰጠው ነገር ከማወቅ የተነሳ ነው ያን የተመለከተው ስለዚህ ነግራችኋለሁ በዚህ ክፍል ላይ ወገኖች ምንጩ የጥበብ ምንጭ የውቀት ምንጭ የቅድስና ምንጭ ራስን የመግዛት ምንጭ እግዚአብሔር ነው ሁለተኛው ምስጢር ያለው ዳንኤል ከምንጩ ጋር የነበረው ግንኙነት ከመንፈሱ ጋር የነበረው ግንኙነት የሆነው ማወቅ በሱ የተደረገልን ማወቅ አንድ ነገር ሲሆን እሱም ብቻ ይዘን ግን በራሳችን ምንም የምናረጋው ነው ኢየሱስ ምን አለ ያለኔ ምንም ልታረጋው አትችሉ እናንተ ቅርንጫፍ ናችሁ እኔ ደግሞ ግንድ ነኝ ከኔ ጋር ግን ተጣበቁ ፍሬን ታፈራላችሁ አለ ዳንኤል አንድ ትልቁም ይሰው ሂታፕ ከመንፈሱ ጋር ተጣበቀ ከመንፈሱ ጋር ተገናኘ ኮንቲኒስ የሆነ ግንኙነት ነበር ሳቋረጥ የማያመልከው አምላክ ሳቋረጥ የሚገናኘው አምላክ ነበር ጥበብ የሚለቅለት ዕውቀት የሚለቅለት ህልም የሚለቅለት ራእይ የሚለቅለት ሃሌሉያ ኢየሱስ ጌታ ነው በቃ የሚለቅለት ምንጭ ነበር ስለዚህ ሂኖስ ሁሌ ይገናኛል አሁንም በዚህ ዘመን አለ ወገኖች ልንገራችሁ ማን ወይኔ ማን ይመጣልኛል የእግዚአብሔርን ቃል ዘይዶ ማን ቃሉ በልብም ባፈም ሆኖ ቀርቧል አሁን ሩቅ ኢየሩሳሌም ሄደ አይደለም ከሌ ጋር ሄደ አይደለም ቃሉ በልብም ባፈም ሆኖ ቀርቦልሃል ሶሉሽን ትፈልጋለህ በረከክ ብለህ የምታገኘው የተካፈልከው መንፈስ አለ የተሰጠ ስም አለ ኢየሱስ ጌታ ነው ስለዚህ ይሄ ነው የልጅነት ብልጫው ብዙ ነው የልጅነት ብልጫው ብዙ ነው አይሁድ ያስበለጣቸው የተሰጣቸው ነገር ነው እኛም ደግሞ ዛሬ የተሰጠን ነገር ያስበለጥ የተካፈ የተሰጠን ጸጋ አለ የተሰጠን ጽድቅ አለ የተሰጠን ህይወት አለ የተካፈልነው ህይወት አለ እግዚአብሔር የሰጠን ያልተቀበልነው ነገር የለም እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጠን ይላል ክብር ለኢየሱስ ይሁን ስለዚህ ይሄ ተሰጥቶ ብልጫ ይተበቀባል ከዛ ከሰጣ አምላክ ጋር መገናኘት ይተበቀባል ይሄን ኃይሉን ለመግለጥ ጥበቡን ለመግለጥ ዕውቀቱን ለመግለጥ ቅድስናውን ለመግለጥ ማስተዋሉን ለመግለጥ ራስን መግዛትን ለመግለጥ ክብር ለኢየሱስ ይሁን ለዚህ ነው እግዚአብሔር መንፈስ ይላል ከሴ ግድ በትር ይወጣል ከስሩም ቁጥቋጦ ያፈራል ኢሳይያስ 11 ላይ እነሆ ደግሞ የጥበብ መንፈስ እግዚአብሔር የመፍራት መንፈስ የኃይል መንፈስ ያርፍበታል ስለዚህም ደስታው ያለ ክብር ለኢየሱስ ይሁን ይሄ መንፈስ አለ ከእግዚአብሔር ተካፈል ነው ይሄ መንፈስ መንፈስ ቅዱስ የጥበብ መንፈስ የውቀት መንፈስ የማስተዋል መንፈስ ራስን የመግዛት መንፈስ የኃይል መንፈስ ኢየሱስ ክርስቶስ ጌታ ነው በውስጥ ያለ ከሱ ጋር ሁሉ ቀን ስገናኝ ይሄ ምንጭ ፈልቃል ለዚህ ነውላችሁ ትልቁ ምስጢር ግንኙነት ነው አንደኛው ሐዋርያት ከኢየሱስ ክርስቶስ ጋር ያለው ሐዋርያት ሥራ ምዕራፍ 4 ላይ ወጥተው እግዚአብሔርን ቃል ሲናገሩ ሲያስተምሩ የሚገርም ጥበብ ሲገለጥባቸው ሰዎች መጡና ምን አሉ እነዚህ ሰዎች አልተማሩ መጽሐፍትን አያቁም ይሄንን ጥበብ ከየት አመጡታል ምንጩ የት ነው አሉ ክብር ለኢየሱስ ይሁን ምን አያቁም መጽሐፍትን አያቁም እናቃቸው አለ ማይሞች ናቸው አሳጥማጅ ነበሩ ቀራጭ ምናምን ነበር ከየት አመጡት ይሄን ንግግር ከየት አመጡት ይሄን ጥበብ አሉና ምንጩ ምንድነው አሉ ክብር ለኢየሱስ ይሁን ከዛ ምናምን ራሳቸው ከኢየሱስ ጋር እንደነበሩ አወቋቸው ይላል ጌታ ይባረክ ምንጩ ለካ ኢየሱስ ነው ከሱ ጋር መሆን ነው አሉ ሃሌሉያ ክብር ለእግዚአብሔር ይሁን ስለዚህ የጥበብ ምንጭ ይሄ የሚናገሩት ነገር የመጣው ከየትም አይደለም መጽሐፍትን ስላወቁ አይደለም ያልተማሩ ናቸው ምንም ለውቀት የላቸው ግን ከየት ነው ብሎ ጠየቁና ራሳቸው ምንጩ እንደረሱበት ምናሉ ከኢየሱስ ጋር እንደነበሩ አወቋቸው ይላል ጥበብ ምንጭ አለው ዕውቀት ምንጭ አለው ኃይል ምንጭ አለው ማስተዋል ምንጭ አለው የምትውልበት የምትገናኝበት ነገር ያ ምንጭ ነው እግዚአብሔር አባት ማለት ደግሞ ምንጭ ነው he the source of life የሁሉ የህይወት ሁሉ ምንጭ ነው ክብር ለእግዚአብሔር ኢሳይያስ ኤርሚያስ 2 ላይ እንደዚህ የሚለው የህይወት ውሃ የህይወትን ምንጭ ይላል የህይወት ሁሉ ምንጭ እግዚአብሔር ነው ክብር ለእግዚአብሔር ይሁን ስለተታችሁኛል አላችሁ ሳይናችሁ ነገር ግን ውሃ ማጠራቀም የማይችል ጉድጓዶችን ቆፍራችኋል አለ እግዚአብሔር የህይወት ምንጭ እግዚአብሔር የጥበብ ምንጭ እግዚአብሔር የኃይል ምንጭ ኦ እንዲደስ ይላል ከዚህ ምንጭ ጋር ደግሞ ለመገናኘት ተከፈተልኝ ምን ልጅ ተባልኩኝ ብልጫ አለኝ ከዚህ ምንጭ ጋር መገናኝበት ከዚህ ምንጭ ጋር መፈስበት ኢየሱስ ክርስቶስ ጌታ ነው ስለዚህ በቃ ምን እንዴት ምን ብዬ ጥያቄ የሚፈጠርብኝ ሰው አይደለሁኝ በስትረስና በዲፕሬሽን የምኖር ሰው አይደለሁም ለምን ሁሉን የሚችለው አምላክ የሁሉ ነገር ምንጭ ሆኖ እግዚአብሔር ምን አደረገኝ ልጁ አደረገኝ ይቀርቡ አደረግ ቤተሰብ አደረገኝ ከዚህ በኋላ ባሪያ አትባልም ወዳጅ ብያለሁ ባሪያ ጌታው የሚሰራው ነገር አያውቅም ነገር ግን ወዳጅ ግን ለሁሉ ይገለጥለታል ክብር ለኢየሱስ ይሁን ከወዳጅ ከአብርሃም ምንም ሰውረው ነገር አላለ በቃ አሁን ልጅ ሆን ወዳጅ ሆኛለሁ ሚስጥር ይገለጥልኛል ፈቃዱ ይገለጥልኛል በዘመን ላይ ሊሰራ ያለው በሆቴል ይመጣለው ነገር ለቅርቤ የሚነግረኝ ኢየሱስ ጌታ ነው ስለዚህ ልጅ ነኝና በነገር ሁሉ ብልጫ አለኝ የልጅነት ብልጫው ብዙ ነው ኢየሱስ ክርስቶስም ካስተማራቸው በኋላ ዮሐንስ ወንጌል ምዕራፍ 7 ላይ
قطر 17 አካባቢ መስለኛል ሲያስተምር ይሄንን ትምርት ከየት አመጣው ዲ አባቱ ዮሴፍ ነው እናቱ ማርያም ናት ይሄ እንደዚህ አይነቱ ትምርት ከየት መጣ ራሱ ምን አላችሁ ኢየሱስ ክርስቶስ አለ ምን አለ ትምርቴ ከላከኝ ከአብ ነው አላችሁ ምንጩ አብ ነው አላችሁ ክብር ለእግዚአብሔር ይሁን ስለዚህ ይሄ የሚያስደንቅ ነገር ይሄ እንደ ባለ ስልጣን የሚናገር ይሄ የሰውን ህይወት የሚነካ ይሄ የሰውን ጓዳ የሚነካ የሰውን ታሪክ የሚለውጥ ትምርት ከየት አመጣው ሲሉት ምንጩ አባቴ ነው አላችሁ ስለዚህ ያ ኢየሱስ ክርስቶስ በልጅነት ሞዴል ሆኖ ምሳሌ ሆኖ ናሙና ሆኖ አባትና ልጅ ያለውን ግንኙነት ልጅ ምን ማድረግ እንደሚችል ልጅ እንዴት መኖር እንደሚችል አሳይቶ ነው ሄደ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወስኗልና ይሄ አንድ ያ ልጅ መጥቶ ያ የጠፋው መልክ እግዚአብሔር ምንድነው የሚመስለው እግዚአብሔር ምን አይነት ነው ለሰው ልጅ መልኩ ጠፍቶበት ነበር ክብር ለኢየሱስ ይሁን ኢየሱስ መጣና ግን የአባቱን መልክ የእግዚአብሔርን መልክ አሳየ ኦ መልኩ እኔ ነኝ አለ ክብር ለኢየሱስ ይሁን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወሰነ ስለዚህ ያ መልክ ታወቀ ኦ እግዚአብሔር ይሄን ነው ለካ የሚመስለው ያ የጠፋብን መልክ ያ አጣነው መልክ ለዘመናት አይተነው ማናቀ እግዚአብሔር መልክ በክርስቶስ ተገለጠ እሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ኃጢያታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ስለዚህ ያ መንጸባረቅ ኢየሱስ መጥቶ አሳየ መጣና ባካብን አሳየ መልኩ ጠፍቶብናል ሲሉት እንዴት አታውቁም ይሄን ያህል ዘመን ከኔ ጋር እኔ ነኝ ያየኩ አብን አየን እኔ እኮ ነጸብራቅ ነኝ የመጣሁት እኮ ያን ህይወት ላሳይ ነው ሃሌሉያ ያንን ክብር ላሳይ ነው ያንን ባህሪ ላሳይ ነው እኔ እኮ ያብ ነጸብራቅ ነኝ ኢየሱስ ጌታ ያ የጠፋብን መልክ አሁን እኔ ስትመለከት እግዚአብሔር ማለት መልኩ ይሆናል ክብር ለኢየሱስ ይሁን አንድ ያለጁ መልኩ አየን ከዛ በኋላ ምን አለ በሱ እኮ አልቀረም ደግሞ ሌሎቹም ያንን መልክ ይመስሉ ዘንድ ወንድሞቹ ያን መልክ ይመስሉ ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወስኗል ይላል ክብር ለእግዚአብሔር ይሁን ስለዚህ የተወሰነ መልክ አለ እግዚአብሔር መጥቶ የገለጠው መልክ አለ ያ ልጅነት ማለት ሰው በእግዚአብሔር ዘንድ ያለውን ስፍራ ያሳየ ህይወት ነው ክብር ለእግዚአብሔር ይሁን ሰው በእግዚአብሔር ዘንድ ያለው ችሎታ በመድር ላይ ምን ማድረግ እንደሚችል በክርስቶስ ልጅነት ታይቷል ስለዚህ ያን ልጅነት ሳይ ኦ በኔ የሚያምን አለ ለዚህ ነው ኢየሱስ መጣና ምን ላይያችን በለስ ከረገመ በኋላ ወይ ጌታ ሆይ አጭቁ ተናንተ ሲደነቁ እነቱነ ተላጫቸዋለሁ በእግዚአብሔር ይመኑ ማንንም ያለው ነገር እንዲደረግለት ቢያምን በቃ እኔ ብቻ ነኝ እኔ እኮ እንዲስለውንክ ነው አይደለም ያለው ይሄ የተሰጣችሁ የልጅነት ስልጣን ነው አለ በመድር ላይ ማዘዝ የምትችሉት ማድረግ የምትችሉት በጣም ብዙ ነገር አለ አሳያችሁ ያ ነገር ክብር ለኢየሱስ ይሁን ስለዚህ ከሱ የተካፈልነው ይሄ ልጅነት ብልጫ አለው በብዙ ብልጫ አለው ወገኖች ያንን ከማውቅ ካላችሁ በነገር ተነሳላችሁ ሰው ይሄን ሲያውቅ ስለራሱ ያለው አመለካከት ይቀየራል ሰው ይሄን ሲያቅ ችግር ሲመጣ ችግሩን የሚያይበት አይን ይቀየራል ሰው ይሄን ሲያቅ አካባቢው ከሚለው ነገር ይቀየራል አካባቢ የሚለኝ አይደለሁኝም ሰዎች የሚሉኝ አይደለሁኝም ኢየሱስ ክርስቶስ መጥተው የተናገሩት ብዙ ነገር አለ ወደፊት ስለማነት سنማር ያ ነገር ያን ሐሳብ አካፍላችኋለሁ ነገር ግን መጥተው ሲናገሩት አካባቢ የሚለው አይደለም ሰዎች የሚሉት አይደለም ሰፈሩ የሚለው አይደለም ከሰማይ የመጣለት ድምጽ አለ የሞደው ልጅ እርሱ ነው እርሱን ስሙት ስለዚህ ስለማነቱ የማርያም ልጅ ነህ ዮሴፍ ልጅ ነህ ሰፈር ዘኔ ብለው ያወራሉ ያቀሉት ንግግር አልሰማቸው ሰው የሚላችሁን አትስሙ እግዚአብሔር ስለናንተ በቃሉ የሚናገረው እግዚአብሔር በቃሉ እንዲናችሁ ያላችሁን እሱን ስሙት እሱን ተናገሩት እሱን አንሰላስሉት ክብር ለእግዚአብሔር ይሁን ስለዚህ ይሄንን ሳውቅ ኦ የልጅነት ብልጫ ብዙ ነው ሰውጣ ዝምብዬ ምንም ነገር እንዳልተቀበለ ሰው ምንም ነገር እንዳልተካፈለ ሰው እንደሚኖር ህዝብ አልኖርም ራሴን የተለየ አድርጌ መለከታለሁ ከተቀበልኩት ከተካፈልኩት ከወረስኩት ጸጋ የተነሳ ስለራሴ ያለኝ አመለካከት ተቀይሯል ለምን ዳንኤል በዛ ዘመን መንፈስ ከሱ ጋር ኖሮ እኔ ደግሞ መንፈስ ውስጤ ያለ ራሴን ኖርማል አድርጌ የምመለከት ከሆነ እግዚአብሔር ለኔ ያየውን ነገር አልተመለከትኩ ነገር ግን ከተቀበልኩት ከተካፈልኩት ከወረስኩት ጸጋና ህይወት የተነሳ ሰው ብቻ አይደለሁም ወገኖች ወይ ሰው ብቻ አይደላችሁ ማለት ጳውሎስ ሰው ብቻ የሆነ ሰው ፍጥረታዊ የሆነ ሰው ፍጥረታዊ ውልደት ብቻ ያለው ሰው ነው ነገር ግን መንፈሳዊ ማንነትን ተካፍለናል መንፈሳዊ ሰውነትን ተቀብለናል ኢየሱስ ክርስቶስ ጌታ ነው የሚቀጥለው በሚቀጥለው ሐሳብ አቀርብላችኋለሁ ጌታ ኢየሱስ ይባርካችሁ አንድ ነገር አስቡ የልጅነት ብልጫው ብዙ ነው የመገረዝ ጥቅሙ ምንድነው እንደተባለ ብዙ ነው እንደተባለ ልጅነት ደግሞ ኪዳን አለው ልጅነት ደግሞ ስጦታ አለው ልጅነት ደግሞ ማንነት አለው በዛ ውስጥ የተቀበልከው ብዙ ነገር አለ ራስህ እንደዛ ማይስ ጀመር ነገሮች ተቀይረው አይደለም አንተ ተቀይረህ ከሆነ ታውጭ በላይ ትሆናለህ እግዚአብሔር ይባርካችሁ በጌታ በኢየሱስ ክርስቶስ ስም ጨርሻለሁ
Oh.